አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ጓደኞች፣ ይህን ጥያቄ እስኪ እንደ የደረሰበት ይመልስልኝ። ማለት በጣም ግራ ስለገባኝ ነው። አንዳንድ ጊዜ በተለይ አረብ ሀገር ብዙ አመት እንቆይና መውለጃችን ጊዜያችን ያልፈናል። እንደ አጋጣሚ ደግሞ እስኪ እንውለድ እንልና እንወልድ ያለን እና ሳታገቡ ወይም ሳትወልዱ፣ በአጠቃላይ ሳታገቡ ለምን አላገባችሁም ትባላላችሁ። አግብታችሁ ደግሞ ስትወልዱ ከየት ነው ማን ነው? አረብ ሀገር የራስሽ እንዲነት ሳታራግፊ ቅማልሽን ሳታራግፊ ይሄው ልጅ ይዘሽ መጣሽ፣ ልጅ ወለድሽ፣ መጀመሪያ ድህነትሽን ቀይሪ ይሉሻል። ሳትወልጂ 40 ዓመት ዲፍን ተሞላሽ ደግሞ ተገትረሽ ማን ያንቺን ይፈልግሻል ይሉሻል። እንዴ ስንወለድ ለምን ወለድያችሁ? ለስራ ነው የመጣችሁ ትላላችሁ። ቁጭ ስንል ገንዘብ እየቆጠራችሁ እርሜያችሁ አለፈ ትላላችሁ። ምንድን ነው እንዲያው? በጣም እኮ ነው ግራ የገባኝ። ቲክቶክ ላይ በቃ ስራችንን ጨርሰን የመዲያምን ስራ አንዳንድ ጊዜ በቃ ቲክቶክ ላይ ትንሽ እስኪ ፈታ እንበልንልና ዝም ብለን የመሰለንን ሙድ ይዘ የሆነ ሙድ ይዘን መጠን ስንበጠረቅ አያት ይች ሰገጥ፣ የዲፍን ሰገጥ፣ የቃሪያ፣ የገጠር ልጅ። አዎ የገጠር ልጅ ነኝ። ምንም አትሉን ነገር አላችሁ? እኔ በጣም ነው ግራ የሚገባኝ የእናንተ ነገር። ምን አለ ዝምት አይነቅ ዝምዝም ብትሉ። አሁን እኔ በጣም ከምወደው ጸባዬ በኮመንት ሰውን አልሳደብም፣ ዝም ነው ምለው። እንዲህ ነው ምናምን አንቺ የፈለገ ሰው ቢሳደብ የፈለገ ነገር ቢላይ በኮመንት ሰውን አልሳደብም፣ የእውነት ነው ምላችሁ። እና ቢያንስ መልካም ነገር ባትናገሩ መናገር ካልፈለጋችሁ ቢያንስ በዝምታ ተባበሩን። ጋይ ስሽ ብኩም ንድረ ጋንዲ ያኮሌ ሁላ ማለት ነው።